ሰላም ልጆች እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንግዲህ እንደምታውቁት በቤታችን ሆነን ልዩ ልዩ ስራዎችን የምንሰራባቸው የተለያዩ መልመጃዎችን የተለያዩ ነገሮችን የምናረጋባቸው ጊዜ ሆኖ ቆይታል። እስካሁን ይሄንን ፊልም ከዚህ በኋላ ደጋግማችሁ በማየት ትምርቶቻችሁን የሚያግዙ ከመጻፋችሁ የተውጣጡ ከመጻፉ እጪ አጋጅ ሆኖ ነገሮች ወደ እናንተ ስለሚደርስ በሚጋባ ደጋግማችሁ እንደምታዩና ወላጆቻችሁም እንደሚያግዟችሁ ተስፋ በማድረግ በመጀመሪያ እንድትዋወቅ መምህርት ቃል ኪዳን እባላለሁ። የአንደኛ ክፍል አማርኛ ትምህርት ነው ማስተምራችሁ። የዕለቱን ትምህርት እንደሚከተለው እንጀምራለን። ትምህርታችንን ከመጀመራችን በፊት ግን ልጆችዬ፣ ጊዜያችንን እንዴት ነው እያሳለፍን ያለ ነው? ምክንያቱም ወቅቱ በሀገራችን የገባ የኮሮና ቫይረስ አማካኝነት ራሳችንን ከወትሮ በተለየ መጠበቅ ስለሚኖርብን እንዴት ነው ርቀታችንን እየጠበቅን ያለው? እጆቻችንን ምን ያህል ጊዜ በትክክል እንታጠባለን ስንል መታጠብ ባለብን በለመድነው ልክ ሳይሆን ከለመድነው ውጪ በደንብ ደጋግመን በሳሙናም በውሃ መታጠብ እንዳለብን ስለሚነገር ያን ተግባራዊ ማድረግ አለብን ማለት ነው። ስለዚህ ይህንን ፊልምን ለማየት መጽሐፋችሁን፣ የተለያዩ ቁሳቁሶቻችሁን ከመጠቀማችሁ በፊት እጆቻችሁ ንጹህ መሆኑን እርግጠኛ መሆን አለባችሁ ማለት ነው። በጣም ጥሩ። እሺ የምንጀምረው ዛሬ ትምህርታችንን የሁለተኛ መንፈቅ ዓመታችንን ነው። የሁለተኛ መንፈቅ ዓመት ትምህርታችንን ነው የምንጀምረው ደስ በሚል ታሪክ ነው። ትከታተሉኛላችሁ። ስትከታተሉኝ ግን በጣም በጥሞና መሆን አለበት። ደስ የሚል ታሪክ እነግራችኋለሁ። ከታሪኩ ብዙ ነገሮችን እንማራለን ማለት ነው። አብረን እንቆይ። ርዕሱን ጽፍላችኋለሁ። ርዕሱ ታታሪዋ መምህርት። እንግዲህ ርዕሱን እንደምትመለከቱት ታታሪዋ መምህርት ነው የሚለው ታታሪዋ መምህርት የሚለው ተረት ነው። ስለዚህ ተረት ሲነገር አሊያም እንቆቅልሽ ሲነገር የራሱ የለመድ ነው ስርዓት አለው። ለምሳሌ እንቆቅልሽ ሲባል ምንድን ነው የሚባለው? ልጆችዬ ምን አውቅልሽ አላችሁኝ? በጣም ጥሩ። እንቆቅልሽ ሲባል ምን አውቅልሽ፣ ይሄ የለመድ ነው የተረት ወይንም የእንቆቅልሽ ስርዓት ነው ማለት ነው። ተረት ተረት ስንባል የምንመልሰው መልስ አለ። እንቆቅልሽ ስንልም ደግሞ የምንመልሰው ምላሽ አለ ማለት ነው። ስለዚህ ዛሬ ርዕሳችን ስለ ታታሪዋ መምህርት የተጻፈ ታሪክ ነው ማለት ነው። ስለዚህ ልጀምርላችሁ ነው። እስኪ ተረት ተረት ስላችሁ ባላችሁበት ቦታ ምላሹን ትሰጡኛላችሁ። ተረት ተረት የላም በረት እያላችሁ ይመስለኛል። ተረት ተረት ሲባል የሚያወራውን ሰው ስለምታውቁት ተረት ተረት የሚስ ቃል ኪዳን ተረት። ጓድናታችሁም ከሆነ የምታወራው ስሟን ጠርታችሁ የእናታችሁን ተረት ተረት። ጓደኛችሁም ከሆነ ተረት ተረት ብላችሁ ስሙን ታስከትላላችሁ። በዚህ መልኩ ተረት ተረት የሚባለው የተለመደውን የላም በረት ሳይሆን የሚስ ቃል ኪዳን ተረት። ምክንያቱም ተረት ነው የምነግራችሁ እኔ ስለሆንኩኝ ማለት ነው። በዚህ መልኩ ምላሽን ወደዚህ ትቀይሩና አብረን እንቆያለን ማለት ነው። እንደዚህ ይላል ተረቱ። በደንብ አዳምጡ ልጆችዬ፣ ምንም ሌላ ስራ እንዳትሰሩ። ታታሪዋ መምህርት። መምህርት ነኢማ በአንድ የመንግስት ትምህርት ቤት ውስጥ አስተማሪ ነች። መምህርት ነኢማ በአንድ የመንግስት ትምህርት ቤት ውስጥ መምህርት ናት ወይንም አስተማሪ ነች። መምህርት ነኢማ በጣም ጎበዝ አስተማሪ ናት። ተማሪዎቿን ፍጹም ነው የምትወዳቸው። ትራራላቸዋለች፣ እንዲሁም ያልገባቸውን ነገር ደጋግማ ታስረዳቸዋለች። ምንም አትሰለችም። በመምህርቷ በትምህርት ሰዓቷ ብቻ ሳይሆን ከትምህርት ሰዓቷም ውጪ በእረፍት ሰዓቷ፣ በምሳ ሰዓቷ በደንብ እርዳታ ከሚፈልጉ ልጆች ጋር ጊዜዋን ሰጥታ ታሳልፋለች። ይህም ብቻ አይደለም፣ የመምህርቷ በጎ ወይንም ታታሪነቷ በምትሰራበት ቦታ ብዙ የእሷን እርዳታ የሚሹ ከትምህርቱ ባሻገር የሚበሉትን የሚለብሱትን የሚፈልጉ ብዙ ሚስኪን ልጆች ስላሉ እነሱንም በምግብ የሚሆን በሚያስፈልጋቸው ነገሮች በአቅሟ ታግዛቸዋለች።
ታዲያ እቺ መምህርት ትምርት ቤቱ ሁሉ ጊዜ የምታደርገው ነገር ይመለከት ስለነበረ ትምርት ቤቱ ባመቱ መጨረሻ መምህርቷን ሊያበረታት ስራሽ ድንቅ ነው ብሎ ሊያመሰግናት ወደደና የአመቱ መጨረሻ በመዝጊያ ክብረ በዓል ላይ መምህርቷ ተሸለመች ይላል። ይሄ ተረት ነው ልጆች። የተረታችን ርዕስ እንደነገርኳችሁ ምን ይላል? ታታሪዋ መምህርት ይላል። እቺ መምህርት ምን አደረገች? ምንስ ነው ያስተማረችን? ይሄንን ተረት በማንበባችን ልጆች ምን ተጠቀመን? ምክንያቱም አንድ ነገር አንብበን ተረት ይሁን ማንኛውም ነገር አንብበን ከዛ ምላሽ የምናገኘው ትልቅና ታላቁም ነገር አለ። እያንዳንዱ ነገር ያለ ምክንያት አይጻፍም፣ ያለ ምክንያት አናነብም ማለት ነው። ካነበብን በኋላ ስናነብ በጥሞና ካነበብነው ደጋግመን በአንዴ ካልተረዳነው ደጋግመን በማንበብ እንደገና ደግሞ እኔ አሁን ተረት ስነግራችሁ በአንዴ ካልገባችሁ ደጋግማችሁ በማየት በማዳመጥ መልእክቱ ምን ነበረ? ታታሪዋ መምህርት የሚለው መልእክቱ ምን ነበረ? ለእኛ ህይወት፣ ለእኛ ለተማሪዎች፣ ለእኛ ለአንደኛ ክፍል ተማሪዎች ሊያስተምረን የፈለገው ትምህርት ምንድን ነው? ያደረገችው ነገርስ ምንድን ነው የሚለውን ነገር ሁል ጊዜ እንድታስቡ ፈልጋለሁ ማለት ነው። ይህን ተረት ያገኘሁት ልጆች ሁል ጊዜ አንድን መጽሐፍ አንብበን ያነበብነውን ከየት አገኘ ነው? ከአእምሯችን ነው? ከምንማርበት መጽሐፍ ነው ወይንስ ከሌላ ቦታ ነው የሚለውንም መርሳት የለብንም። እነግራችኋለሁ ይህ መጽሐፍ ከየት ተረቱን እንዳገኘሁት። የመጽሐፉ ርዕስ ሁለገብ አጋዥ መጽሐፍ ከሚል ላይ የተወሰደ የተረት ምንጭ ነው። በዛ መልኩ እዛ ላይ ማየት ትችላላችሁ። ከተረቱ ግን ምንድን ነው የተማርነው ነው? ተረቱ ምን አስተማርን? ተረቱስ ለእኛ ምንድን ነው የሚጠቅመውን ነገር ብለን ማሰብ እንፈልጋለን። ሁላችሁም በያላችሁበት በእርግጠኝነት ተረቱ ምን አስተማራችሁ ብዬ ብላችሁ ምንድን ነው የምትሉ ልጆችዬ? ብዙ ልትሉኝ የምትችሉት ነገር አላችሁ። ፊልሙ ካያችሁ በኋላ አጠገባችሁ ላለ ሰው ከዚህ ታሪክ ወይንም ከዚህ ተረት ወይንም ከዚህ ታታሪዋ መምህርት ከሚለው ምን እንደተማራችሁና እናንተ ከእሷ የተማራችሁት ምን አስተምሯችሁ ምን ለማድረግ እንደወሰናችሁ አስባችሁ ከጎናችሁ ላለ ሰው ከፊልሙ በኋላ ትነግሩኛላችሁ ማለት ነው። ስለዚህ እኔ ግን ስለ ታሪኩ ወይንም ስለ ታታሪዋ መምህርት ልጆችዬ አንድ ነገር ልበላችሁ። እቺ ታታሪ መምህርት በጣም በጎ ሰው ናት። በጎ ሰው ነው። በጎነት የሚመጣው ከፍላጎት ነው ልጆችዬ። አንድ ሰው በጎ ለመሆንም ላለመሆንም ምርጫው የዛ ሰው ነው። እኔ ለምሳሌ መልካም ስራ ለመስራት ምርጫው የኔ ነው። መልካም ያልሆኑ ስራዎችንም ለመስራት ምርጫው የኔ ነው። ወይንም እናንተን በደንብ ለማስተማር ምርጫውም የኔ ነው። እንደገና ደግሞ በደንብ ላለማስተማር ምርጫው የኔ ነው። ለዚህ ነው አንድ ሰው ለሚሰራው ነገር ልጆች በጣም ቆንጆ አድርጎ መስራትም ያለ መስራትም ፋንታው የሱ ነው። እቺ መምህርትን ስራዋ ማስተማር ብቻ ነው። መምህርት ናት። ተማሪዎችን የመርዳት ተማሪዎችን በትርፍ ሰዓቷ የምሳ ሰዓቷን የቁርስ ሰዓቷን ልዩ ልዩ ነገሮችን የማድረግ ግዴታ የለባትም። ነገር ግን ህሊናዋ አስገድዷታል። መልካም ሰው ስለሆነች መልካም ነገሮችን አድርጋ ማለፍ ነው የምትፈልገው። ልጆቿን ተማሪዎቿን በጣም አድርጋ ትወዳለች፣ ትንከባከባቸዋለች። ስለምታስተምራቸው ብቻም ሳይሆን እንደ ራሷ ልጆች እና እንደ ራሷ እህቶች ነው፣ እንደ ራሷ ወንድሞች ነው የምታዩ። ለዛ ነው ሲርባቸው እንኳን ምግባቸውን በመስጠት የሚያስፈልጋቸው ነገር ካለ የሚያስፈልጋቸውን ነገር በመግዛት እና በማድረግ እንዳይቸገሩ ደብተር ነው እስራስን የሌላቸው ብዙ ብዙ ነገሮችን ታሟላላቸዋለች። ይህን ሁሉ ነገር ስታደርግ ትምህርት ቤቷ ወይንም የምትሰራበት የመንግስት መስሪያ ቤት ዝም አላለም። ሊያደንቃት ወደደ፣ ሊያመሰግናት ወደደ። ምክንያቱም የሰራችው ስራ ለሌሎች ሰዎች ለሌሎች መምህራኖች በአጠቃላይ ለሰዎች ሁሉ ተምሳሌት መሆን ስለሚችል በርቺ፣ ተበራቺ፣ በዚሁ ቀጥ፣ አንቺ ምርጥ ሰው ነሽ፣ አንቺ ታታሪ ሰው ነሽ፣ በስራሽ ታታሪ ነሽ፣ አትሰለችም፣ ምሳሳት ቁርሳት በመስራትሽ ደከመኛ ቲም ብሎ ሊያመሰግናት ወደደና የአመቱ መጨረሻ ምን አደረገ ልጆችዬ? ትምህርት ቤቱ ሸለማት። እሷን በጣም ተደሰተች። ምክንያቱም ባደረግነው ነገር ልጆች ስንመሰገን ጎበዝ፣ የኔ ጀግና፣ አንተ እኮ የኔ ልጅ ምርጥ ነህ ብሎ አባታችን ሲያመሰግናል ወይ ቤተሰቦቻችን ወይ መምህራኖቻችን ሲያመሰግኑን ደስ ይለናል አይደለ? ምክንያቱም መመስገን በራሱ ደስ የሚል ስሜት መበረታታትን መነሳሳትን ስለሚፈጥር ስትመሰገን ስትሸለም በእጅጉ ደስ ብሏታል። እንዲሁም በልጆቿ በተማሪዎቿ ዘንድ ተወዳጅም ስለሆነች በጣም ነው ደስተኛ የሆነችው። ስለዚህ ይበልጥ ለመስራት ይበልጥ ታታሪ ለመሆን በልቧ ትልቅ አቋም ይዛ ቀጥላለች ማለት ነው። ስለዚህ ይሄ ተረታችን የሚያስተምረን ወይንም አላማው ምንድን ነው? በጎ መሆን ወይም መልካም መሆን ለራስ ጥቅም አለው። ለራስ ትን ለህሊና እርካታችን ባለመዋሸታችን ልጆችዬ፣ መልካም ነገር በማድረጋችን ቤት ውስጥ ወላጆቻችን በማገዛችን
የተሰጠንን ነገር በአግባቡ መጠቀም መቻል ራሱ የተሰጠንን ቁሳቁስ በአግባቡ የምንጠቀም ከሆነ ወላጅ በእናንተ ይደሰታል ማለት ነው። የማትዋሹ ከሆነ ለመምህራኖቻችሁ ታማኝ ከሆናችሁ እናንተ በራሳችሁ የህሊና እርካታ ታገኛላችሁ ማለት ነው። ለምን ወላጆቻችሁን ባለማስቸገራችሁ ወይንም መምህራኖቻችሁን ባለማሳዘናችሁ ማለት ነው። ስለዚህ ሁል ጊዜ መልካም ነገር ጥቅሙ ለማን ነው? ለራሳችን ነው። ሁል ጊዜ መርሳት የሌለብን ነገር መልካም ባደረግን ቁጥር መልካም በሆነን ቁጥር ጥቅሙ ለኛ ለራሳችን ነው። በዙሪያችን ያሉ ሰዎች እኛ መልካም በመሆናችን ብዙ ነገሮችን ያተርፋሉ፣ ይደሰታሉ ማለት ነው። ስለዚህ ይሄ ታሪክ ትልቅ ነገር ነው የሚያስተምረን። ከዚህ ታሪካችን ብዙ ነገሮች እንደተማርን ተስፋ አድርጋለሁኝ። ታሪኩን በደንብ አዳምጣችሁ ከታሪኩ ከተማራችሁት ነገር ምን ለማድረግ በዙሪያችሁ ላሉ ሰዎች አሰባችሁ የሚለውን ነገር አጠገባችሁ ላለ ወላጆቻችሁ ወይ አስጠኞቻችሁ ካልሆንም ለታላቅ ለታናሽ ወንድሞቻችሁ በዙሪያችሁ ትወያያላችሁ ማለት ነው። በጣም ጥሩ። ከምንባቡ በምንባቡ መሰረት የምንመልሳቸው አጫጭር ጥያቄ እና መልስ ይኖረናል፣ ወይ እኔም በአጭሩ መልስ እነግራችኋለሁ ማለት ነው። የምንባቡ ርዕስ ምንድን ነው ይላል። የምንባቡ ርዕስ ምንድን ነው? የምንባባችን ርዕስ ምንድን ነው? ልጆችዬ፣ አጫጭር መልመጃዎችን በቃላችን ለመስራት መልሱን እነግራችኋለሁ። የምንባቡ ርዕስ ማን ነው? ታታሪዋ መምህርት ነው። ሁለተኛው ደግሞ ስንመለከት ምንድን ነው? በምንባብ ውስጥ የተጠቀሰችው ባለታሪክ ማነች? ባለታሪክ ማለት ተረት ተረት ብዬ ከጀመርኩላችሁ በኋላ ያወራሁት ስለማን ነው? ስለ ተረት አባት ነው? ስለማን ነው? ስለ እናንተ ጓደኛ? ስለ ትምህርት ቤታችሁ? ወይን ስለ አያታችሁ? ስለማን ነበር? እስካሁን ከጀመርኩላችሁ ሰዓት ጀምሮ ስነግራችሁ የነበረው ስለ አንዲት ታታሪና በጎ ሴት ነበረች። ያቺ ሴት ባለታሪኳ ማነች ተብላችሁ ብትጠየቁ ማናት? መምህርት ነኢማ ናት ብላችሁ ነው የምትመልሱልኝ። በጣም አሪፍ። ሶስተኛው ደግሞ በምንባብ ውስጥ የተጠቀሰችው ባለታሪክ ማን አስገድዷት ነበረ ይሄንን ሁሉ ነገር ስታደርግ የነበረው ይላል። ማን አስገድዷት ነበር? እጆችዬ፣ ማንም አላስገድዳትም። እራሷ ህሊናዋ አእምሮ አዟት በጎ ስራ መስራት መልካም ነው ብላ ስለምታስብ በራሷ ተነሳሽነት ያደረገችው ትልቅ ስራ ነው ማለት ነው። ሌላኛው መምህርት ነኢማ የምታስተምረው የት ነው ብለን ብናስብ የት ነው የምታስተምረው? አንድ የመንግስት ትምህርት ቤት ውስጥ። የመንግስት ትምህርት ቤት ውስጥ ነው ማለት ነው መልሳችን። አራተኛ ታታሪዋ መምህርት የተባለችው ለምን ይመስላችኋል? ታታሪዋ እቺ ታታሪዋ የምትለው ቃል ልጆችዬ፣ ታታሪዋ የምትለው ቃል ምንን የምታመለክተው? የምትተጋ ወይ